በዝርዝር ከምንመለከተው ጉዳይ መካከል በዓለም አቀፍ ደረጃ የተከሰተው የዝንጀሮ ፈንጣጣ በአፍሪካ ያለው የስርጭት መጠን እየጨመረ ነው ተብሏል። በሽታው ከተገኘባቸው 39 ሀገራት 8ቱ የአፍሪካ ሀገራት ናቸው። ኢትዮጵያን ጨምሮ ሌሎች 7 ሀገራት ደግሞ በጥርጣሬ የሚታዩ ሀገራት ናቸው ተብሏል። የዓለም ጤና ድርጅት በበኩሉ አህጉሪቱ በተጠንቀቅ እንድትቆም አሳስቧል። ሙሉጌታ በላይ አዘጋጅቶታል። የዓለም ራስ ምታት ሆኖ የቀጠለው ኮቪድ-19 ቫይረስ እስካሁን ከ6 ሚሊዮን በላይ ለሚሆኑ ሰዎች ሞት ምክንያት ሆኗል። ይህ አስከፊ ወረርሽኝ መላስ አይገኝለት ሞንኪፖክስ አሊያም የዝንጀሮ ፈንጣጣ የተባለው በሽታ በተለያዩ ሀገራት ተከስቷል። አሁን ላይ 39 ሀገሮች ይህ ቫይረስ ሀገራችን ገብቷል ሲሉ አሳውቀዋል። ከነዚህ ሀገራት ውስጥ ደግሞ 8ቱ ከአህጉራችን የሚመዘዙ ናቸው። የዓለም ጤና ድርጅት የአፍሪካ ቀጠና ዳይሬክተር ዶክተር ማሺዶ ሞቲ ቅዳሜ ዕለት እንደተናገሩት ከ8ቱ ሀገራት 6ቱ ቀደም ሲል በቫይረሱ የተያዙ ሰዎችን አግኝተናል ሲሉ ሪፖርት ያደረጉ ናቸው ብለዋል። በአፍሪካ በህዝብ ብዛት ቀዳሚዋ የሆነችው ናይጄሪያ እስካሁን 36 ሰዎች በዝንጀሮ ፈንጣጣ ቫይረስ ተይዞብኛል ብላለች። ዲሞክራቲክ ሪፐብሊክ ኮንጎ 10 ተጠቂዎችን ይፋ ስታደርግ፣ በማዕከላዊ አፍሪካ ሪፐብሊክ ደግሞ 8 የዝንጀሮ ፈንጣጣ ተጠቂዎች ይፋ ተደርገዋል። ቤኒንና ካሜሮንም በተመሳሳይ ቫይረሱን አግኝተናል ሲሉ ይፋ ያደረጉ ሀገራት ናቸው። ከዚህ ቀደም ስለ በሽታው ምንም ያላሉት ጋናና ሞሮኮ አሁን ላይ ሪፖርት ማድረጋቸው ታውቋል። ከነዚህ ሀገራት ውጪ የዝንጀሮ ፈንጣጣ በሽታ እስካሁን አግኝተናል ሲሉ ሪፖርት ባያደርጉም ጥርጣሬ አለን ሲሉ ግን ያሳወቁ ሀገራት መኖራቸው ተዘግቧል። እነዚህም ሀገራት ኢትዮጵያን ጨምሮ ጊኒ፣ ላይቤሪያ፣ ሞዛምቢክ፣ ሴራሊዮን፣ ሱዳንና ኡጋንዳ ናቸው። ሁኔታው ያልተለመደ ነገር ግን ብዙ ሀገሮችን እያስጨነቀ ያለ ነው ሲሉ የዓለም ጤና ድርጅት የአፍሪካ ቀጠና ዳይሬክተር ዶክተር ማሺዲሆ ሞቲ ተናግረዋል። በኮቪድ-19 ወቅት እንደነበረው በሕክምና ሆነ በክትባት ክፍፍል ወቅት እንደታየው ያልተገባ ድሎ እንዳይፈጠር እንደ አህጉር በቂ ዝግጅት ማድረግ እንደሚያስፈልግም ሞቲ ተናግረዋል። በተጨማሪም የዓለም ጤና ድርጅት የአፍሪካ ሀገራት የምርመራ አቅማቸውን እንዲያሳድጉ ድጋፍ እንደሚያደርግም አስታውቋል። አዲስና ደህንነቱ የተጠበቀ የፈንጣጣ ክትባት 85% የዝንጀሮ ፈንጣጣን መከላከል ችሏል። የተባበሩት መንግስታት የጤና ኤጀንሲ በአሁን ጊዜ የጅምላ ክትባትን እየመከረ አይገኝም። ስሞልፖክስ የተሰኘውና ይህን የዝንጀሮ ፈንጣጣ መከላከል ይችላል የተባለው ክትባት በዘመቻ መልክ መሰጠት ከተጀመረ ግን ለአፍሪካ ቅድሚያ እንደሚሰጥ የተለያዩ የጤናው ሹማምንት ጠቁመዋል። የምስራቅ አፍሪካ ማህበረሰብ በቀጠናው ያሉ ሀገራት በተጠንቀቅ ቆመው ቫይረሱን እንዲከላከሉ አሳስቧል። በተጨማሪም ሰዎች ስለ ቫይረሱ ምንነትና ራሳቸውን እንዴት መከላከል እንዳለባቸው እንዲሁም ቫይረሱ እንዳይዘመት አስፈላጊውን መረጃ መስጠት አስፈላጊ ነው ብሏል። ከዚህ ቀደም ከ1500 በላይ በቫይረሱ የተያዙ ሰዎች ከአፍሪካ ሪፖርት የተደረገ ሲሆን ከ60 በላይ የሚሆኑ ደግሞ በዝንጀሮ ፈንጣጣ ህይወታቸው አልፏል። ከቫይረሱ ስርጭት ዘገባ በተለየ ደግሞ የዓለም ጤና ድርጅት በቅርቡ በጉዳዩ ላይ ባወጣው መግለጫ የቫይረሱ ስም መለወጥ እንዳለበት ወስኛለሁ ብሏል። በቅርቡ አንድ የሳይንቲስቶች ቡድን የበሽታውን መስፋፋት ተከትሎ ባወጣው መግለጫ ቫይረሱ የአፍሪካ እንደሆነ አድርጎ መዘገብ የተሳሳተ ብቻ ሳይሆን አድሏዊና አግላይ መሆኑን መግለጹን ተከትሎ ነው የዓለም ጤና ድርጅት ይህንን ያለው።